በመሀላችን ማንም አይገባም ራሳችን ነው የምንታረቀው ግን በቀን ብዙ ጊዜ እንጣላለን ውሳኔ ይወሰነች አትመለስ ባይ ዘ ወይ ይሄንን ሀብል ያስተላልኝ እሱ ነው ሮዚ ይላል እኔ ረሚ ካንተ እንጣለው ነገር የለም እንዳልች ነው እኔ እናንተ አብረን ሆነን ስናደርጋቸው ደስ የሚል ነገር ካልጋ ውጪ ወይንም እህትና ወንድም ነን ግን አልጋ ላይ ፍቅረኛ ነን ማዘር ሲበሰብስ ስትናደድ አይቺ ከተራሴን ሳሰብኩና ወደ ቤት ራሱ እንዲገባ አርኩ ራሽ ረሙን ማጣፈል ፈልግም የምር ነው ምን በሱ ጥፋት እንኳን እኔ ተለማምጬ ብታረቀው ደስ ይለኛል በጣም ነው ወድሽ አንቺን እና ለይት አልፈልግም እኔ ወዳለሁ ወዷ ኖር ዛሬ እንግዲህ ኖር ፕሮግራም ላይ ተገኝተናል። እኔ ያው እንደምታቆኝ ሮዚዬ ነኝ ሶሻል ሚዲያ ኢንፍሉዌንሰር ነኝ። ያው እኔም እንደምታቆኝ ረሙካን እባላለሁ ሶሻል ሚዲያ ኢንፍሉዌንሰር ነኝ። ትክክለኛ ስሙ ረመዳን ነው። ያው የሷ ደግሞ ትክክለኛ ስሙ ነጃት። እና እዚህ ጋር 10 ጥያቄ ተሰጥቶኛል። እሱ ምን ያህል እንደሚያቀኝ በደንብ ማየው ይሆናል። ዛሬ እንግዲህ ጉዱ ነው ያለው። ምን ያህል ያቀኛል የሚለውን 10 ጥያቄ ጠይቀዋለሁ። እኔም እዚህ ጋር 10 ጥያቄዎች አሉኝ። ተመለሳለች አትመለስም የሚለውን እናያለን ማለት ነው። በዛውም ደግሞ ያው እኔና ረሙ ምን አይነት ሪሌሽን እንዳለን ማወቅ በጣም የምትፈልጉ የጓጓችሁ ሰዎች አላችሁ በዛውም ዛሬ በደንብ ይፋ እናወጣለን ማለት ነው። እውነት አረ በሰፊ እናወጣለን። ቅድሚያ ለሴት ኢሞሽናል እሺ ብሮ በህይወቴ በጣም ወዳቸው ሶስት ነገሮች ጀመር ምንም አይወድም ግን ልመለሰው ማለት ጋስ ላርገኝ አንደኛ ቤተሰብን ይመስለኛል ሁለተኛ ሃይማኖቱ ሶስተኛ ደግሞ ያው እኛን ማለት ጓደኞችን ኢንቫይሮንመንቱ ምናምን ኢትዮጵያን አያውቃለች ቴንክ ዩ ሃይማኖቴ ቤተሰቤን እንዲሁም ጓደኞቼን በጣም ወደው ስፔሻሊ ሚ ሳታሽ ነገር ከኔ የሰውነት አካል በጣም የሚያማልልህ እንድና የቱ ነው አይኔ ብቻ ነው ነው እስከዛሬ አይኔ ብቻ ነው ያማልልህ የተባለው አይኔን ያማልልሃል ስልምልም ቢግሊካ እስኪ ገላምጣለሁ አይኗን ወደዋለሁ ቴንክ ዩ ያው ከንፈሯን ወደዋለሁ እናንሳም ይሄ እኮ አፍረም ይስመኝ ይሆናል አንቺ ሮዚ ቀባሽ ወይ ጉድ ይልሽ እንዴ በኔና ባንቺ ግንኙነት ምክንያት ቅር የሚለው ሰው ወይም አካል አለ ወይ ማን ምን አገባው ሲጀመር ፋሚሊ ደረጃ ከሄድን ማዘር በጣም ነው የምትወደው እንዲሁም አጎቴ በጣም ነው የሚወደው የሱን ፋሚሊን ያላቀም ምን አቅላለሁ ነው አላስተዋውቀኝም ወስዶ እኛ ቤት ግን ይውላል ያድራል ይሄድቻው ያው ሶሻል ሚዲያ ላይ ምናልባት ቅር የሚለው ሰው አለ ወይ ምናም አይ ዶንት ኬር ዋናው ራሴ አካባቢ ላይ ያሉት ሰዎች ናቸው የሚወስኑት ጓደኞቻችንም በጣም ደስ ይላቸዋል ባንተ በኩልስ በቲቪ ሲያዩት ምናም በጣም ነው የሚወዷት በቴሌቪዥን በቲክቶክ ሲያዩት ግን ዲባካል ምናምን ተያይተው አያውቁ አው ውሰደኝ እንትን ላይ ሁሌ በር ጋር ደርሳለሁ ቆይ መጣውሽ ብሎ ይገባል ሁሌ ቆይ መጣውሽ ብሎ ነው የሚገባው አይውስጥ እህቱ ነው አውቃታለሁ ሲዞ ቀሪቦ ስለምወድ ቀሪቦ በር ድረስ ይዛልኝ መታ ታውቃለች መውደድ ልጠጣ እኛ ቤት መታ አንድ ቀን የእኛም ቤት በር ነርታ ተመልሳለች አሁን ስለኔ አንድ ግጥም ግጣ ለሴት ስም የፈለግከውን ያህል ስሜን ግን አሁኑኑ ግጠምልኝ የፍቅር ይሁንሽ ለከንፈሬ ስለአይኒ እሺ አይችልም ማር የሆነው ከንፈርሽ ደሞ ሳየው አይኖችሽ በዛ ላይ እብደትሽ ኦ ማይ ጋሽ ካከራይ ግጥያሽ አለ ነው ወይ ጉድ እንደዚህ ገጣሚ ደስ ይላል ላ ላ ላ ቤቢ ና ና ቤቢ ና ቤቢ እስቲ ነኝ መስለ ከኔና ካንቺ ማን ነው ሪስክ የሚወስደው እኔም አንተም መሰለኝ እኔ ግን ምን በተፈጥሮ ይደረቅ ነኝ ይሆናል ያልኩት ነገር ይሆናል ነው በቃ አይደለም ነው እነሱ አይሆንም ማንንም መጥቶ እኔ ሊያሳምነኝ አይችልም ይሆናል ከሆነ ይሆናል በቃ ተፈልጣለሁ እዚህ ጋር እሱም እንደዛው እንደውም ትንሽ ከኔ ልቅ እሱ ያስተውላል
እኔ በጣም ብስጭ ነኝ በጣም እንትን ነኝ ስለዚህ ብሎ የፍቅር አይነም ታይ አይላይሽ ወይኔ ቤቢ እኔ ሳደርግ የሚደብርህ ነገር እኔ ሳደርግ ምን ነው ባላደረገችው እንትል ታቂዋለሽ ደረቅነሽ ለምር እኔ ስናደድ በጣም ነው የሚያናደኝ በነገራችን ላይ እንትን ውሳኔ ኮሰነች አትመለስ ስልሽ አለ አይደል ሰው አታዳምጥ በቃ ስናደር ነው ይወል በቀን ማለት ነው ስንት ጊዜ እንደምንጣላ ስንት እንደሚቆነጥጠኝ እዚህ ጋር አሁን በጣም ትላልቅ ጠባሶች አሉብኝ እሺ አረንጓዴ ሆኖ ዱርዛ ቤቢ ምናምን እንደት ነኝ እና በጣም በቃ ደረቅ ነው እሱም ደረቅ ነው እኔም ደረቅ ነኝ ግን በማላችን ማንንም አይገባም ራሳችን ነው የምንታረቀው ግን በቀን ብዙ ጊዜ እንጣላለን ብዙ አሁን እዚህ ስንመጣ ራስ ተጣልተን ነው የመጣው እና እሱ ነገር ነው የሚደብረው አዎ በርታ አላስተካክል አንተ ካላስተካክል ክሪያን አስተካክል እኔ አስተካክላለሁ እሺ አስተካክላለሁ አስተካክለሽ ያቺ ምረረም ምረረ በሰው ቢጠጋጋል እዚህ ሆ እሺ ሰው ሲያጠፋ ይቅር የማልለው ጥፋት ምንድነው መስለኛል ውሸት መሰለኝ እና ስድብ አረለ እናት እንደዚህ ቶን ብሎ የሚሰርበው ሰው አንደኛ ይጣላል በጣም ይጣላል ሁለተኛ ነገር ደግሞ በቃ ያ ሰው ጓደኛው ራሱ ቢሆን ከውስጡ ልቆሎም ይወጣም ይመስለኝ እና ይጣላል በጣም እና ይሄንን ነገር ይቀርም አይልም ማረ አቋልጭ ኦ ቤቢ እኔ እናንተ አብረን ሆነን ስናደርጋቸው ደስ የሚል ነገር ካልጋው እጪ ካልጋው እጪ ደስ የሚል ነገር ካሮጂ ጋር በነገራችን ላይ ሁሉ ነገር ሳረግ ደስ ይለኛል እውነቱን ስነግር ኦ እ ስንጣላ ደስ ይለኛል ስንታረቅ ደስ ይለኛል በቃ ማጠቃለያ ከሮዚ ጋር ሁሉ ነገር ደስ ይለኛል እኔ ከሷ ጋር ሆኜ የሚደብረኝ ነገር የለም እውነቱ ለምን ነገር ቴንክ ዩ እኔ ደስ ይለኛል ከፍቅር ከገንዘብ እና ከዝና ምረጭ ብትበይ ትላጫለሽ ወይ ይሄ እኮ ቀላል ነገር ነው እንዴ ገንዘብ ነው ትላል አይ አይደለም እኔ የኖርኩበት አካባቢ ፍቅርን ያስተማሩኝ እና እኔ ፍቅርን ነው ማስበልጠው ማዘርን ፍቅርን ያስተማረች ነው ያሳለፉትና ፍቅርን አስበልጣለሁ ገንዘብ ምና ዝና ምናምን አሁንም እየመጣ ነው እንግዲህ ወደፊትም ይመጣል ብዬ አስባለሁ ቴንክ ዩ ቤቢ አሁን እነሱን ነው የምትናገረው የሚሰማን ስሜት እኔ እናንተ ምንና ምንድነን ያው ውስጥ የሚሰማን ነው ተናገር ቤቢ ሜሪ ፒያር ካርቶ ያው እነቱን ለምናገር እና ሮዚ ምሮ ምንና ምንድነው እኔ አንተን እየጠየቅኩ አንቺ ንገሪኝ እንግሻል እኔም ቢወል ፈልክ ማንተን እየጠየቅኩ እኔ አሁን ላይ አሁን ካለንበት ሁኔታ ጋር እንድቆይ አይደለም አይደለም በስነ ስርዓት ሪል ፍቅረኛ የነች ማለት ይችላል ለምሳሌ አሁን ወይንም ደህተና ወንድም ነኝ ግን አልጋ ላይ ፍቅረኛ ነኝ እንዴ አሁን ላይ እኔ ባላሳውቅ ደስ ይለኛል አይደለም ባላሳውቅ ሳይሆን ፍሬንድሺፕ ላይም አይደለም ሪሌሽንሺፕ ላይም አይደለም በቃ ከበድ ያለው ሌላ ውስጥ ላይ ያለ ነው እና ምንድነው እሺ አፈቅራታለሁ ባላችሁ ምንድነው አንነግርህም ነግረኛል ባይ ዘ ወይ ይሄንን ሀብል ያሰራልኝ እሱ ነው ሮዚ ይላል እና ለልደቴ ብሎ አውቆ ስጦታ ሰጥቶኝ ነው እንጂ እንደዚህ ፍሬንድሺፕ ላይ የሚያሰጥ ስጦታ የለም ሮዚ ይብሎ አሰርቶ ሰጠኝ። አይ ያለን ነው ማለት ነው ተስፋርጋለሁ። አዎ ሪሌሽንም ላይ አይደለንም ፍሬንድሺፕ ላይም አይደለም። ከበድ ያለ በቃ ከባድ ያለ ሁኔታ ውስጥ አሁን ላይ እንትን ምላሽ አልሰጠበትም። ከበድ ያለ ሁኔታ ውስጥ ነው ያለነው ማለት ይገባቻሉ ያስባለሁ። አይደለም ፍሬንድሺፕ ወደፊት አይደለም ሂድ ወደፊት ወደፊት አይደለም ወደፊት ሮዚ ወደኋላ የፈጠኝ ወደፊት ይችላል ቤኔፊት ያልኩት ፍሬንድ ዊዝ ቤኔፊት ማለት ፍሬንድሺፕ ላይ ሆነን ግን ያው ኪስ እናረጋለን ሴክስ እናረጋለን እንዲሁም ደግሞ ፍቅረኛሞች የሚያደርጉት ነገሮች ሁሉ እናደርጋለን ማለት ነው ይሄ ልጅ ይሄ ማይገርም ነው ይሄ ልጅ ነው ግን ሲስተር ነው ሲያስጠላ ተማር ሲባል የሚብሉ ወደፊት ይላል ቤኔፊት እሺ ለማንኛውም በቃ እኔ ሁለቱም ብትሆን ደስ ይለኛል ያው እኔ ምላሽ አልሰጠሁበትም ግን ሮዚ እኔም ብትሆን ደስ ይለኛል ምን ምንድነው ተፋጭ ምን ነው ወንደስ የሚለ ያው ፍቅረኛዬ ብትሆን ደስ ይለኛል
አራ ወደዚህ ይርብናል ጓደኛዬ ብትወድ ደስ ይለኛል እቴም ብትወድ ደስ ይለኛል እኔ ጓደኛዬና ወንድሜ ቢሆን ደስ ይለኛል ማለት ነው እኔ በላይፌ ወንድም ስለሌለኝ በወንድምነት ነው እኔ የምመኝ አይመጠነኝም እሺ ጋይስ እስኪ አሁን በእኛ ይቀጥታ ይሄን አቋጭ ከተወጣል በይ ራሙ ቀጥታ ወደ ጥያቄው ነው ማለሽል ወይ ራሙ ነይ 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 ና ና ኮሮብ እሺ ከፋርገው እንት ማለሽል አይ ላቭ ቤቢ ዩ ኖ ሶሻል ሚዲያ ላይ በሚንሰራው ቪዲዮ ጓደኝነታችን ላይ ተጽዕኖ ያድርግም ወይ ማለት ማለት ምን ተጽዕኖ ያድርግም ማለት ወደ ፍቅር አይገፋፋችሁም ወይ ማለት ፈልጎት ነገራችን ላይ በጣም የተወሰነች ደቂቃ የምትሞላ ቪዲዮ ናት እና ያን ያህል ተጽዕኖ የሚፈጥርም አይደለም ግን እንደነገርናችሁ አሁን ፍሬንድሺፕ ላይም ሪሌሽን ላይም አይደለንም ማለት ያው እናንተ ይገባችኋል እንግዲህ ፍቱት ቅን ይሆን አረል ሰምና ወርቁ ሪሌሽን ላይ ወለል ይጥላል ብሮ ብሮ አራሙ ያው አሁን እውነቱን ነው የምታወራው ማለት ይሄ ካሜራ ስለሆነ ምናም ሳይሆን እውነት እዚህ ውስጥ ያለው ነው የምታወራው ያምር ያምር እሺ እሺ እንዴት ደጀል በስነስ ነው የምታወራው በእኔ በጣም የቀናህበት ቀን አለ አውቃ በነገራችን ላይ በኖራ ስበብ የልቧን እን ጥያቄ ማን ይጻፍ አራሳ ራሳ ቸነጅ የውጥት አሌክሳንደር ነው ያጣ ለጋ እንደ ሲጀመር ጥያቄ የለም አሳይ ማየተውት ይሄው በጣም ይቀናን በቃ ባለ መመለስ ሲጀመር ሮዚ ኒ ባንቺ ምንም ቀንች ያለቀ ምንም ቦንድ ማይቀን ቦንድ ማይቀን ወይ እሺ እህቴ ምን አባሱ ይላ ሲጀመር ዲኖ ባንተ በቃ ነው ለቱ ለምን አይ አይ ትራ ሚሎ ሙዚቃ እዚህ ጋር ይግባለች ሲሪየስ ሲሪየስ ያውራ ሳውራ የቀነውበት ቀን ነበር ምን ሆኝ እንደሆነ አላውቅም ግን የቀነውበት ቀን ነበር ማሽ ነው የዛን ቀን ማታ የዛን ቀን ማታ የትኛው ቀን ማታ ሰኞ ማታ ያውን ሰኞ ካዳማ ስንመለስ ካዳማ ስንመለስ በምን ደቀና ምንም ተፈጭ ይሮዝ በምን ደቀና አሁን እነሱ ማወቅ የለባቸው ጀመር የቀናሁት ራሳቸው ለማስቀናናት ሞከራችሁ እኮ ከናታን ጋር ሆነ ናጂ ነዘኝ ምናምን ከናታን ጋር ሆን ብለው አለም አቀፍ ባላ ሲጀመር በሱ አይደለም የቀናሁት ነው በዛ ማለት ምንድነው ግልጽ አርግላቸው ናቱና እሷ ተመካከረው እኔ ለማስቀናት ውጪ ምንድነው ባሌ ምናምን አ ባሌ ውጪ ነው የሚኖረው እሺ ባሌ ውጪ የሚኖረው 7 አመት ምናምን ያ 7 አመት ስለታይ ነው አውርቶ ነበርና ያው ትንሽ ጫር ነገር አረገኝ ቀናት ቢት ጫር ብዙም አይደለም ጫር አላህዬ ብዙም አይደለም ይላል ዘግቶ ይሰፈር ደርሶ ቤት ገብቶ በማግስቱ አለቀቀው የለቀቀው በሁለተኛው ቀን ነው ምናምን ከዚህ በፊት ስንት ፍቅረኛ ነበር ያው ሳቶሽ ነው የምታወራው ኮካካ ሳቶሽ ነው የምታወራው ያው እኔ ታቂያለሽ እንደዚህ ግንኙነት እንደሌለ ታቂያለሽ ማለት ግን ኮስቲ እኔ ምንም ማቀው ይላል አንድ ቀን ነግሮኛ ያቀም ግን እሺ ምንድነው አይ አንድ ብቻ ነበር ከዛ ውስጥ ስላንቺ ሳስ ካንቺ ቀድሞ ትዝ የሚለኝ ምንሽ ነው ይሄን ደልይ ያው በርግጥ ብዙ ነገር ትዝ የሚለው ሰው ነው ግን ትዝ ብሎኛል እሺ አይ ቲንክ እብደቴ ወይ ድርቅናዬ ምናም ንዴቴ ሊሆን ይችላል ቢያስባለሁ ሮዚ ሲባል ወስ ፈቆ ድራፍ ምናም ትላለ ወይንም ደሞ ሳግ ተጫዋችነቴ ምናም እኔን የሚያስታውስ አንድ ምግብ ጣል ማለት እስከዛ ድረስ የሚያስታውስ ወይንም ሞዶ ሊሆን ይችላል አላቀም ብቻ የሚያስታውስ አንድ ምግብ ጣል ሮዚ የሚያስታውሰኝ ምግብ ሳንዱች ነው ሳንዱች እንደዚህ ሳንዱች ነገር ካየው በቃ እሷን ያስተውሰኛል ተወዳለሁ ማለት ከእንጀራ ይልቅ በጣም ሳንዱች ነገር ወዳለሁ በርግጥ አቋየሩ እኔ ጠይቁት ልመልስ እሺ ግን ሽሮና ጥብስን በጣም ወዳለሁ እንደውም ኤክስ ነው እንደውም ይባላል ሽሮ አልወድምን ሽሮና ጥብስ ወዳለሁ ማየተሙ ትብሮሽ ነው አደረ ወይኔ ዝም ብለ ሽሮ አልወድም ነው የምትለው ሽሮ አልወድም ወዳለሁ ከመጀመሪያው ወዳለሁ ግን ሙሉ ለነገሩ ሳንዱች ይበልጣል የምበላው ግን ያው እሺ ይሁንልህ በቃ ጠይቅ እንለፋት እንጂ ሽሮ አልወድም ስትል ነው የምሰማው አረ ዝም በሉ ቢያል መጀመሪያ ያፈቀርሽው ሰው ማን ነበር? ስሜቱስ ምን ይመስል ነበር? ስሙን አልጠቅስም። ደሞ ወላ ስሙን ጠቅሽው። ስሙን አልጠቅስም ግን ስሜቱ በጣም ከባድ ነበር። ምክንያቱም የመጀመሪያ ሰው ሲጀመር አይረሳም። እና ስሜቱ በጣም ከባድ ነበር በጣም ወደው ነበር አፈቅረው ነበር። ሰው አሁን ተላይታና ኦኬ አሁን ማረሳሽው? አረ በጣም ቆየው ከረሳሁት ሲጀመር ግን ቶሎ
ይሄ እንደሌላኛው እስቲ ምንድነው አይረሳም እስቲ አሁን አረሳም እንደሌላው እንደሌላው ፍቅራውን ለምሳሌ ከሱ በኋላ የሚመጡ ሰዎች በቀላሉ ቶሎ የሚረሱ ናቸው ግን የሱ ለመርሳት ግን የመጀመሪያ ፍቅረኛቹን ለመርሳት ሴቶች መቼም ታቆታላችሁ ያስባለው ረጅም ጊዜ ወስድባችኋል በቃ አጠቃላይ ግን በጣም ከረሳው ቆይቻለሁ የተዋወቅነው የጓደኛዬ ወንድም ነበር በሱ አማካኝነት ነው ያወቅኩት የነበረው መቼ ነበር አራበለው ካራት አመት በፊት ምናምን ነው ቆይቷል ግን በጓደኛዬ የጓደኛዬ ወንድም መስራ ነበር ነው የተዋወቅነው አጋጣሚ ስፈምስ በቃ ዘጋኝ አይዞሽ ቀጥላል እኔ ልንደቀ ካንተ ሞድል ባህሪ ትጀምር የሚወደድ የለውም አቶጂ ሜሪት አይ ካኒ እኔ ስገምት ያው ብዙ ጊዜ የምትወደው ባህሪ ሁሌ የምትነግረኝ እኔ አረኒ ካንተ መጣለው ነገር የለም እንዳልቺ ነው ግን ሞር የምትወደው ስለማስ አሳሰብ ማለት ከኛ ቀድሞ ያስባል አሁን ከኛ ቲም የሱ ቀድሞ ያስባል እና የሚያስበው ነገር ጥሩ ነው ቴንክ ዩ ስራ ስንሰራ ራሱ አይዲያ አስቦ እሱ ነው የሚያመጣው ባይ ዘ ወይ ለመጀመሪያ ጊዜ የጋበዝኩሽ ምን ነበር የት ነው ወይኔ እኔ ጋበዝኩት ብቻ ነው ያለው እኔ ምን ነው የጋበዝከኝ ጋብዝሽ አለቀ እርጥብ መንገድ ላይ 15 ብር አይ እውነቱን ነው የማወራው እኔ የተጋበዝኩበትን ቀን እዛ ሩዝ በሙዝ ምናምን የሚበላበት ቤታ እዛ ጋብዘኛ ቀን እውነት ብታይ እንዴት ወጣው ብሎ ቆይ ላንሳል ቤት ነው ያሳየሽ እንጂ ሩዝ ሙዝ ምናምን ያለበት ቤት ወስዶ እሱን በእንጀራ ብጦኝ ያቀፍ ለምሳሌ በጣም ርቦኝ ስለነበር አማራጭ ስለሌለኝ ምን በልቻለሁ አማራጭ ስለሌለሽ እንጂ እኔ እረሙ የጋበዘኝን ቀን አላስታውሰውም የምር እንዴት ነበር የተዋወቅነው በርገር ይዛ እንትን ነበር እሷ ሆስት ነኝ እና እዛ ላይ ልትጋብዘኝ ስልኬን አፈላልጋ ወይኔ ያለ ስንት ቦታ አፈላልጋ አግኝታኝ ደውላልኝ ነበር የተገናኘነው አይደለም ሲጀመር ፎሎ ያረጋኝ እሱ ነው ቲክቶክ ላይ ቀድሞ እኔ ፎሎ ባክ አደረኩትኝ ከዛ በኋላ ቴክስት ላኩለት ስልክ ቁጥር ላክልኝ ጣዋስ ደውል እዛ ሽንት ቤት አለ ወይ ለምን ነው የሚቆረው እንዳለ ኮምፒቴሽን ትቤት ስለሆነ ለምን ቢታቃ እሺ እዚህ ሰው ቆሻሻው ጥሩ ቢሰማው ሄሎ ስል ቆሻሻው ጥሩ ያው የኛ ሰፈር እንደምታውቁት ወደ አብነት አካባቢ ነው አብነት አካባቢ ደግሞ ላይት ላይት እንዲያልፋሉ ቆሻሻው ጥሩ ይላልና እንደ ንገር ፊቸሪንግ ይገባ ከዛ በቃ በዛ ነው እሱ ነው የመጣብኝ እንጂ ነው የመጣው አው አንተ ምድሩ ሮዚ አው ሮዚ አትበል ዘይለሽ ምንድን ነው ምን እሺ ችግር የለውም እሺ እሱ ነው እየደወለ የሚጨቀጭቀኝ የነበረ እሺ ለማንኛውም እሺ ግን በበርገር ይዛ ነው የተዋወቅነው አወለ አበል ነው ስልኬን ፈልጋ ኢንስታግራም ላይ 5 ቴክስት አይቼ ሲጀምር ቴክስት አመልስም ዲብላ ደወለች ወላ ነው አረ አንተ ቲክቶክ ላይ አይደለ ቴክስት ያላኩል ቲክቶክ ላይ አላይስም ቴክስት አመጣሽ ተው ራሙ በዚህ ደረጃ አፍነፍ እውነት አረም ይወራው ተው ጠቀይ አይ በቃ እውነት እንደተማመን ቤቢ እኔ በመደወሌ እኮ አንተ በጣም ድልኛ ነው ባይሰው እሺ ከጥ በጣም ምርጥ ችሎታዬ ምንድነው ማ ያኔ ታለንቴ አሁን እዚህ ያቄ ልክ ነው ለዚህ ልጅ መጠቅ ነበረበት የምን ችሎታ ነው ሻው አንዴ ትምርት ቤት ተሸለምኩ ብሎ ችሎታውን ሲናገር የሰማሁት ነው ላንቺ ስለመንገር ሰጣ ወደ ቤት በአውቶማቲክ ሲነካ ወደ ቤት ጩሩን አርጎ የሚያስገባ ፈጠራ ውጤት ሰርቻለሁ ብሎ ይላች ልብስ አስጥታችሁ እናንተ ቤት ሳትኖሩም ስቀሩ በሪሞት ነው መሰለኝ ልብሱ ሲነካ ገመዱ ታንሻራቶ በመስኮት በኩል ይገባል አለ መጣል እይ የፈጠራ ውጤት ይብሉ ያወሩ ይሄን ብቻ ነው ማይተውት እኔ አልሰማው ስምንተኛ ክፍል እኮ ነው ፈጠራ ሳይንስ በጣም ጎዝ ነበርኩና የልብስ ታጥቦ ይሰጣል ከዛ የተሰጣውን አሁን ሰው ከሌለ ይበሰብሳል አ እንዴት እንዳይበሰብስ ላርገው ማዘር ሲበሰብስ ትናደዳይቺ ፈጠራ ሳይንስ አሰብኩና ወደ ቤት ራሱ እንዲገባ አረኩ እና እሱን ፈጠራ ሳይን ሰርቼ ነበር ይሄ ሲጀመር ፈጠራ ሳይን አስማት ነው እንጂ ዋንጫለኝ ዘር ቤቢ ነው ሳይደፈክሽ ግን ባጠቃላይ እውነት ወደ ደሞ ስመጣ ፈጥኖ ያስባል በነገራችን ላይ አይ የምርና ወራ ከተባለ ፈጥኖ ያስባል ለምሳሌ እኛ ስራ ስንሰራ እኔ ብዙ ነገር ክሬት አርጎ የሚመጣው እሱ እና እኔ አስደምመኛል ማለት ሲናገር ነው ያው ለሱ ነግሬው አላቀም በእውነት ከሆነ መናገርም አልፈልግም ምክንያቱም ዚለውቶ እንትን ከማለቱ በፊት አቃሉ
እንደዚህ እንደምታስም አቃለሁ እና የፈጠራው ጥይቱ የምሬ ነው ማለት በጣም ያስተምመኛል እኔና ደሞ የምታዩትም ነገር ነው መሰሩስ ምን ሰራው ስራ አሪፍ ነው እንግዲህ በአይዲያ ደረጃ ምናምን በጣም አሪፍ ድራማቲክ ሆነ መልኩ ነው ነገሮችን ኢቭን ፕሮሞሽን ራስ ሲሰራና እኔ እሱ ካለ ሐሳቤን ነው የምጥለው ማለት በቃ እሱ አይዲያ አምጥቶ እንደምንሰራው ስለማቅ ብዙ ጊዜ እኔ ቦታ አልሰጠም እንደውም ለነዚህ አይነት ነገር እና ረሙ ማለት የጀርባ አጥንቴ ነው ቴንክ ዩ ይርብዝ አንኔ እንጠይቀው ለምንድን ነው ግን እሺ ይምረው እሺ እሺ እውነት ነው ግንኙነታችን ፍሬንድሺፕ ላይም እንትን ላይም አይደለም እና ጀስት ምን እንደምንለው ነው ግራ ገብቶኝ አንድ ነው አንድ ነው አይ ፍሬንድሺፕ እንዳለው ፍሬንድሺፕ ላይ ያለ ግንኙነት አይደለም ፍሬንድሺፕ ያለ ግንኙነት ነው ወይስ ፍሬንድሺፕ ላይ ብቻ ያለ ግንኙነት አይደለም በቃ ፍሬንድሺፕ ላይ ብቻ ያለ ግንኙነት አይደለም እንኳን ቬሎ አርገንም ተነስተን እናቃለና ቬሎና ሱፍ ሰው ተጋባችሁ የምራረጋችሁት እንዴ ምናምን ነው የሚለው እኔ ብዙ ቦታ እንግዲህ ረሜስ ምናምን የሆነ ነገር ልልቀቅ ረሜስ ምናምን ነው የሚባለው እና ኢት ሚንስ ሰው ጭንቅላት ውስጥ ኦሬዲ አምኗል ፍቅረኛሞች ናቸው የሚለው ነገር አምኗል እኔ እንደ ሴቶኛ እንትን ምናምን ቢያወርቻ ቀር እንደውም እዚህ ካሜራ ነው እንደ ሴቶኛ ስለሰ እንደ ሴቶስ አይደለም የእውነት ግን እኔ አላልኩም እሺ ለሴት ይዛ ያስ እንደ ሴት አማኝ ነው እንደነሱ ምናምን ነገር ቢያቃል እኔ በዚህ መልኩ ምንም አታማለኝ አሁን አልማልንም ብለ ቁጭ ነው እንጂ ማላሃል ይሄኔ አትቆም ኖሮ ምን ቆም ምጥቆም ነው ለታሪክ ገብታል ምሽኒ ቀርኝ ወደኔ ይወል ሲጀምር አማልለኝ ምን እሱ አስቴቶ ነው ይወቅ የጣላት አስቴቶ መጥ ይገና ሳልጀምር ራም ምር አንዴ እዚህ ጋር ተልጃታን እዛ ለመደውል ሆኖ ብቴ መንገል ላይ ጠልዘኝ እኔ አሁን ሲሰነቼ ነገር መንገል ላይ ጠልዘኛል በየሄድኩበት ቋያ አረገ ይሄው እዚህ እንዳለ አሁን ተባሳም እናንጂ ነኝ እኔ ጂንስ ሳልይዝ እኮ ማውራት አልችልም የምር ግን እጃችንን ተያይዘን ነው የምንሄደው መንገል ላይ አዎ በቃ እኔ ሳልይዘው አልገባም እኔ ደግሞ እጇን ሳልስማት አልወለም የምር እውነቱ እጄን አይደለም ግንባሬ እጅሽንም ግንባርሽንም አስምሻለሁ አዎ ደግ ግንባሩን ልጻፍ አቤት እሺ በስነ ስርዓት ፍቅሬ ልግለጥለት አንተ እኔ ላይፍ ውስጥ በመግባት በጣም ደስ ብሎኛል በጣም ደስተኛ ነኝ ላይክ እኔ አንተ ማጣት አልፈልግም እውነት ለመናገር አንተንም ሌሎች ጓደኞቼንም ማጣት አልፈልግም ስፔሻሊ ግን ዩ ምክንያቱም ሳልናገር የሚረዳኝ ነገር አለ እና በጣም ይጨነቅልኛል ከሌሎቹ ጓደኞቼ ይበልጥ ይጨነቅልኛል እና መተማመነውም በሱ ነው ሶ በጣም ነው ወደ የምሬ ነው እና በጣም ነው ማከብረ አው ላይፍ ውስጥ ስላለ በጣም እንድለኛ ነኝ እና አንተ ማጣት አልፈልግም እና ወዳለሁ ወዳለሁ ማለት ነው አውራታ እኔ ወንድሜ ቆንጆ ሮማንቲክ መጣ መጨረሻ የምትጃጃው ነገር አሉ የኔ ወንድም በጣም ነው ወድ እውነት እኔ አንተ ማጣት አልፈልግም ጭራሽ ረሙን ማጣት አልፈልግም የምር ነው ማለት በሱ ጥፋት እንኳን እኔ ተለማምጬ ብታረቀው ደስ ይለኛል እንደ እውነታው ሮዚንና እኔ በመገናኘታችን ከሷ ይልቅ እኔ እየተጠቀምኩት ይያስባል ህይወቴ ላይ ከበፊቱ በጣም ብዙ ለውጦች አሉ። ሴት ልጅ ወንድ ልጅን ትለውጣለች ማለት ጎዶል የነበረውን ትሞላለች የሚባለው ነገር እኔ በሷ ባንቻ ይቻላል። ድሮ የሚቀሩኝ ነገሮች ነበሩ ማድረግ እየፈለው ግን የማላደርጋቸው ነገሮች ነበሩ ግን ከሷ ጋር ሆኜ ደግሞ በግልጽ ሳውራ ተቻለ እንዲሆናል ለምን ነገ ለምን ትላለ አሁን እና ምን የሚለውን ነገር አምጣታ ህይወቴ ላይ ብዙ ለውጥ አምጣታ ሰወረ አማረብ ሁላስክሊን ድረስ እና በህይወቴ ስለገባች እና ስለወቀዋት ደስ ከመትለኝ ሰዎች ማከል ትልቋና ዋንኛዋ ሮዚ አንቺ ነሽ በጣም ነው ወድሽ አንቺን መለየት አልፈልግም እኔ ወዳለሁ ወዷ ወዳለሁ የምርሲስ እሺ አንዲ ከታርኩ ምንድን ነው ከት አልቻልኩ ፋ ብልጭ ያደረገን የኛን ያው እንትን አይቶ አንድ አይነት ልብሳችሁ ነው ሜዲያ ያለባችሁ ብሎ ወጫችንን ችሎ እንግዲህ ከነጫማው እዚህ ጋር ይታያል ያስባለሁ ምድረው ምድረው ሳራ ጋር የኔ ማረጎናተር እንደዚህ ያስዋበን
አልፋና አልፋ ኤንድ ክላሲክ ብራንድ ናቸው እነሱ በጣም ማመስገን ፈልጋለሁ እንዲሁም ደግሞ እንደዚህ ጸጉሬን ሰርታ ይላከችኝ ኤሚ ቢዩቲ ባር በጣም ማመስገነው ይላው ደግሞ ተመልካቾቻችን እዚህ ድረስ አብራችሁን ሳሰለችሁን ቁጭ ብላችሁ ያያያችሁን ላላችሁ ተመልካቾች ኖር በኖር ፕሮግራም ስም በጣም ነው እናመሰግነው እማዬ በጣም ነው ሞድሽ አመሰግንሻለሁ አጎቴንም አጭ ሰውታችሁ አክብራችሁ ቁጭ ብላችሁ ያያያችሁ ለነበራችሁ ውድ ተመልካቾቻችን ክብሩልን እናመሰግናለን እኩልስ ኖርን ባላችሁ ክብር ኖር እናመሰግናለን ቴንኪ በቃ ዝግ ካት ቢባል ነው እዚህ ጀመርክ ስነ ስርዓት ይኖርልን ገና ሳይቆረጥ አልፈልግ ተቆርጣል ሳይቆርጥ